አሁን ያለ መንግስት ሁለቱም አለርጂክ ናቸው። እንኳን ዘንቦብሽ እንዲያው ጤዛ ነሽ ሳቸው እንኳን ዘንቦብሽ እንዲያው ጤዛ ነሽ ብለዋል። እኔ ደግሞ ለማያቅሽ ታጠኚ ነው የምለው። ኮቪድን እንደ ኦፖርቹኒቲ በመጠቀም መስራት የማይችልበት ምክንያት አንድ ሁለት ሶስት ተብሎ ጥናት ሳይቀርብ ይራዘም ማለት ቅድም የተከበሩ የምክር ቤት አባል አንድ ሰው ነው የተናገርኩት ያልኩት እንኳን የህዝብ ቆጠራ ምርጫም ተራዝመዋል ብለዋል። አዎ ለምርጫ ለመራዘም የተለያዩ አማራጮች ለሚመቸው አቅርበዋል። ለኮሮና በኮሮና ውስጥ እንዴት አድርገን እንደምንሰራ አንድ ሁለት አማራጭ ሶስት ተብሎ ጥናት በሌለ ዝግጅት ስለሌለ ምርጫ በጠራራ ፀሐይ ተራዝመዋል። ተአምራዊ ታሪካዊ ስራ የተሰራበት ነው። ለራሴ ህዝብ ምርጥ ይላል 5 አመት ይያለ ለዚህ ወንበር ምርጫ አራዝማለሁ ብሎ ያራዘመ ምክር ቤት የሚያሳዝን ነው። አይገርምም። አሁንም የህዝብ ቆጠራ የሚራዘምበት የቆየ በሽታ ስላለበት ነው። የተንከባለለ የመጣ ነው። ምክንያት የለውም፣ ጀስቲፊኬሽን የለውም። እንዴ ከአራት መቶ በላይ እኮ እየተሰበሰብን ነው እኛ። ከዚህ በላይ ምንድን ነው ማስረጃ? እየተከላከልን ዘ ወረስት ሲናሪዮ ምንድን ነው? አንድ ሁለት ተብሎ እኮ የቀረበ ነገር የለም። ይሄ ነው እየጠየኩት ያለሁት። ዝም ብሎ በደፈና ኮቪድ ስለመጣ እናራዝም የሚለው ነገር ተገቢ አይደለም ያልኩት ቅድም ደግሞ አለ። አሁን እንኳን ህዝብ መራዘም በጠራራ ፀሐይ ለስልጣን ለመራዘም ህገ መንግስትም ትርጉም በሚያስፈልገው ነገር ተካሂደዋል። ይሄ መራዘሙ ለእኔ አይገርመኝም። ዝግጅትም ሞራልም የለው። አሁን ያለ መንግስት ሁለቱም አለርጂክ ናቸው። የህዝብ ቆጠራ አለርጂክ ነው፣ ምርጫ ማካሄድ አለርጂክ ነው። እና ሞራሉም ብቃቱም የለውም ለማለት ነው። በእንደዚህ አይነት ትልቅ ምክር ቤት ውስጥ የምክር ቤቱን ክብር በሚነካ መንገድ የሚደረጉ ንግግሮች ክቡር አፈ ጉባኤ አቶ ታገሰ ዲሲፕሊን የሚከበርበትን ሁኔታ እንዲያመቻቸው አደራ ለማለት እፈልጋለሁ። ምክንያቱም በጣም ተራና የወረደ ሀሳብ የኢትዮጵያ ህዝቦች ተወካይ ባለበት እንዲህ አይነት መድረክ እንዲህ አይነት ነገር አይነገርም እና ክብራችን የኢትዮጵያን ህዝብ ክብር ዝቅ ባናደርገው መልካም ነው። ክብርት ወይዘሮ ሙሉ የሄዱበት መንገድ ስሜታዊ በሚሆንበት ጊዜ እድል ባይወስዱ ጥሩ ነው። እርሳቸው ህዝብን ዝቅ ያደርጋል፣ ነውር ነው። ይህ በማን አለብኝነት የሚደረግ ንግግር ህዝብን ዝቅ ያደርጋል የሚል አስተያየት መስጠት እፈልጋለሁ። ይህን ካልኩ በኋላ እንደሚታወቀው ሀገራችን አሁን ችግር ውስጥ ነው ያለችው። በየቀኑ በመቶዎች የሚቆጠሩ ሰዎች በዚህ አስቀያሚ በሽታ እየታመሙብን ነው ያሉት። ሰው መሞት ጀምሯል። ነገ ዛሬ ከሰዓት በኋላ ምን ዜና እንደምንሰማ አናውቅም። ነገ ምን እንደምንሰማ አናውቅም። የዛሬው ይህ ሀገር ምን ላይ እንደሚደርስ አናውቅም። ይሄ ባለበት ሁኔታ የህዝባችንን ጤንነትና ደህንነት መጠበቅ ባለብን ተጨባጭ ሁኔታ ዓለም ያረጋግጠውን ችግር ቲናይ በማድረግ መንግስትን ለማጋለጥ ይህን ምክር ቤት ለማጋለጥ የሚደረገው የፖለቲካ ቁማር የትም አያደርስም። ትክክል አለ። እኛ ያው ረዥም ጊዜ አብረን ታግለናል። በጠራራ ፀሐይ ህገ መንግስት እናሻሽል መጠናል። ይህ ምክር ቤት ሳያውቅ የተወሰኑ ሰዎች እየተነጋገሩ 97 ዓመተ ምህረት ለምንድን ነው ቆጠራ ያላካሄድ? እኛ እናውቃለን። የተከበራችሁ የምክር ቤት አባላት ከ97 ጀምሮ የምክር ቤት አባል የሆናችሁ እዚህ ያላችሁ ህገ መንግስት በተለያየ መንገድ
ሲደረምስ አልነበረም ደግመዋለሁ ትላንት ተናግሬያለሁ። የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት 1/3 አንቀጽ የሰብአዊ መብት የታጨቀበት ኢትዮጵያ ብሔር ብሔረሰቦችና ህዝቦች ላይ የተካሄደውን የሰብአዊ መብት ረገጣ አንዳችንም የምክር ቤት አባላት ፊት ለፊት ተጋፍጠን ህገ መንግስት ይጣሰኑ ብለን አናውቅም። ይህ ሁላችንም ይቅርታ የጠየቅንበት ጉዳይ ነው። ስለዚህ ዛሬ ተነስቶ የህገ መንግስት ጠበቃ ለመሆን የሚደረገው ጥረት ትክክል አይደለም፣ መታረም አለበት። ማናችንም የህገ መንግስት ጠበቃ አልነበርንም። ስለዚህ ኮቪድ ስላለ ምርጫ ማካሄድ አንችልም። አጀንዳችን ምርጫ እናደርግ አንችልም። የመጀመሪያ አጀንዳችን ህዝብን መታደግ ነው። ቆጠራ ማካሄድ አይደለም፣ ህዝብን መታደግ ነው። ስለዚህ በዚህ ወቅት ምርጫ ማካሄድ አንችልም፣ ቆጠራ ማካሄድ አንችልም ነው እያለ ያለ ምክር ቤት እኮ ሌላ እኮ አይደለም እያለ ያለ። እንደዚህ አይነት ሞራል ያለው ምክር ቤትም ተፈጥሮ አያውቅም። በ27 ዓመት ውስጥ ሞራሉን ያስጠበቀው አሁን ነው። ይሄ ምክር ቤት ለህዝብ አለኝታ መሆኑን ያረጋገጠው አሁን ነው። ከለውጥ በኋላ መመስገን ያለበት አሁን ነው። ስለዚህ ከዚህ አንጻር ስለሆነ ይህ ቆጠራ የማራዘም ሂደት ምንም አይነት ጥናት ማካሄድ አያስፈልግም። ኮቪድ ኢዝ አክቹዋል ፕሬዘንት ዳንጀር፣ ተጨባጭ ችግር ነው። ምንድን ነው ጥናት የሚያስፈልገው? በሚሊዮን የሚቆጠር ሰው አልጋ ላይ እያስተኛን በዓለም በየቀኑ በመቶዎች የሚቆጠሩ በሺዎች የሚቆጠሩ ሰዎች እየሞቱ ምንድን ነው ጥናት የሚያስፈልገው? ጥናት እኮ ማያስፈልገው ማይታወቅ ነገር ለማወቅ ነው። ስለዚህ ከዚህ አንጻር መሆኑ መታወቅ መቻል አለበት። አጀንዳችን ቆጠራ ነው። ተአምርም አይደለም፣ ምንም አይነት ተአምር አይደለም። ዓለም ያደረገውን ነው። ከ50 በላይ ሀገራት ምርጫ አራዝመዋል። በርካታ ሀገሮች ምርጫ አራዝመዋል። ትልልቆቹ እኛ የምናመልክባቸው ሀገሮች ምንድን ነው አዲስ ነገር የሆነው? ትልልቅ ሀገራዊ ኤቨንት አራዝመዋል። ስለዚህ ይሄ በፍጹም ልክ መከራከሪያ ሊሆን አይችልም። ስልጣን ለማራዘም አይደለም። ስልጣን ለማራዘም ቢፈልግ ይሄ ምክር ቤት ተርም ሊጨምር ይችል ነበር። ፌዴሬሽን ምክር ቤት ተርም ሊጨምር ይችል ነበር። አንድ ተርም ሊያራዝም ይችል ነበር። ኖ ኮቪድ ሲያልቅ ቢያንስ ከታወጀ በኋላ ከዘጠኝ ወር እስከ አንድ ዓመት ባለው ጊዜ ውስጥ ምርጫ እናካሄድ ነው ያለው። ከዘጠኝ ወር እስከ አንድ ዓመት እስከ ሁለት ዓመት ጊዜ ውስጥ ቆጠራ እናካሄድ ነው ያለው። ሊሚትድ የሆነ ስልጣን ይኖረን ነው ያለው። ሌላ ነገር አላለም እኮ ምክር ቤቱ። ሁሉ በደጄ ስለሆነ ብሎ አልወሰነም። በተወሰነች ጊዜ ውስጥ ከበሽታው ስንወጣ ቆጠራ እናካሄድ ነው ያለው። ስለሆነም ባለፈው ሶስተኛ ምርጫ ያልተካሄደው እኔ በመጣሁበት ክልል ተጨባጭ ምክንያት የተረጋጋ ሁኔታ አልነበረ። አንዱ ዲማንድ ያደረገው አማራ ክልል ቆጠራው ይዘግይ ነው። በቆጠራ ግፍ የተፈጸመበት አድሎ የተፈጸመበት ክልል አማራ ክልል። በህዝብና ቤቶች ቆጠራ እምነት አልነበረም። ይሁን እንጂ በዛ በአምናው ጊዜ ቆጠራ ለማካሄድ ደግሞ ክልላችን ነባራዊ ሁኔታው አይፈቅድም። በኦሮሚያ ሰፋፊ አካባቢዎች፣ በአማራ ሰፋፊ አካባቢዎች፣ ደቡብ አካባቢ ጸጥታ ችግር ስለነበር ይራዘም ብለን ዲማንድ አድርገናል፣ ጠይቀናል። ማን ሰላም ያሳጣን እንደነበር ሆድ ሲያውቅ ዶሮ ማታ ነው ይታወቃል፣ እንታወቃለን። ስለዚህ አሁንም ዝግጅት ሳይደረግ ቆጠራው እንዲበላሽ አንፈልግም። ሳንዘጋጅ ይሄ ቆጠራ ቤት ለቤት መዞር ይጠይቃል፣ ንክኪ ይጠይቃል፣ ሰውን ቃለ መጠይቅ ማድረግ ይጠይቃል፣ ጫካ ለጫካ መዞር ይጠይቃል፣ ህጻናትን ማግኘት ቤተሰብን ማግኘት ይጠይቃል፣ ጎጦችን መዞር ይጠይቃል። ለቆጣሪውም ለተቆጣሪውም አሁን ባለበት ተጨባጭ ሁኔታ በሽታው ስራውን ለመስራት የሚያስችል እድል የለም። በሽታው ይሄን ስራ ለመስራት የሚያስችል ነገር የለም። ይሄ ነው ጀስቲፊኬሽን ነው። ሌላ ጀስቲፊኬሽን እንኳ አስፈልገው። ስለዚህ ምርጫው እስከ ሁለት ዓመት የተባለበት ምክንያት የዓለም ጤና ጥበቃ ድርጅት፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጤና ጥበቃ ሚኒስቴር ይሄ በሽታ ለኢትዮጵያ የወረርሽኝ ስጋት አይደለም ብለው ሲወስኑ እስከ ሁለት ዓመት ዛት ሚንስ ከዜሮ ዓመት እስከ ሁለት ዓመት ማለት ነው። ከምርጫ በፊት ልናካሄደው እንችላለን፣ ከምርጫ በኋላም ልናካሄደው እንችላለን። ስለዚህ እስከ ሁለት ዓመት ተብሎ ኦፕን እንዲ በዚች መንገድ ታስሮ መቀመጡ ዴሞክራቲክ ተጠያቂ መንግስት መኖሩን ማሳያ ነው። ተጠያቂ መንግስት
ማሳያ ነው። ስለዚህ እኔ የምርጭ ቆጠራው ጊዜ መራዘሙ ትክክል ነው በተቀመጠው የጊዜ ሰሌዳ ውስጥ በሽታውን ተከላክለን ስናበቃ ኮይን ዌር ጀስት እግዚአብሔር ስራችን ረድቶን ከዚህ በሽታ ራሳችንን መከላከል ስንችል ቆጠራው እናካሄዳልና የቀረበው ፕሮፖዛል የቀረበው የውሳኔ ሀሳብ ትክክል ነው። አመሰግናለሁ። Yeah.